በኒውዮርክ የተባበሩት መንግስታት ዋና ቢሮ ፊት ለፊት የኮማንድ ምስል የመጨረሻውን ዘመን ይታያል ተብሎ የተጠቀሰውን የአውሪ ምስል ያሳያል እየተባለ ነው። ሰላም ለእናንተ ይሁን፣ በመላው ዓለም የምትገኙ ውድ የክርስቲያን ዜና አድማጭ ተመልካቾቻችን፣ ይህ የክርስቲያን ዜና ነው። የክርስቲያን ዜና በአዲስ መረጃ ተመልሰናል። በዚህ መረጃ ሰዓታችን የመጨረሻው ዘመን ምልክትን ያሳያል ስለተባለውና እያነጋገረ ስላለው ምስል አዲስ መረጃ ይዘንላችኋል። በሌላ በኩል በእንግሊዝ ከ500 የሚበልጡ የቤተ ክርስቲያን መሪዎች መንግስት ሲፈልግ ይክሰሰን እግዚአብሔር የሰጠንን ስራ መስራት አናቆም ሲሉ ደብዳቤ መጻፋቸው ተሰምቷል። በምን ምክንያት ነው ይህ የሆነ የሚለውን በስፋት እነግራችኋለን። እናንተም እስከ መረጃው ፍጻሜ አብራችሁን ከቆያችሁ እያንዳንዱን በዝርዝር መመልከት እንቀጥላለን። ጠቃሚ ሆኖ ካገኛችሁት አስተያየታችሁን አስቀምጡልን። በቀጥታ ወደ መረጃዎቹ እንለፍ። በኒውዮርክ የተባበሩት መንግስታት ዋና ቢሮ ፊት ለፊት የቆመ አንድ ምስል የመጨረሻውን ዘመን ይታያል ተብሎ የተጠቀሰውን የአውሬ ምስል ያሳያል እየተባለ ነው። ምስሉ በመጽሐፍ ቅዱስ ራእይ 13:2 ላይ የተጠቀሰውን አውሬ ይመስላል እየተባለ ነው ተብሏል። ምስሉ የዓለም አቀፍ ሰላምና ደህንነት ዘብ ጠባቂ ነውም ተብሏል። ይህ የነብርና ንስር ቅይጥ እንስሳ በሜክሲኮ ኦዛካ በተባለች ግዛት ለተባበሩት መንግስታት በስጦታ መልክ የተበረከተ ነው። ስዕሉንም የቀረጹት ጃኮቦ እና ሜሪያ ኤንጅልስ ይባላሉ። ራእይ 13:2 እንዲህ ይነበባል። ያየሁትም አውሬ ነብር ይመስል ነበር፣ ነገር ግን እግሮቹ የድብ አፉ ደግሞ የአንበሳ አፍ ይመስል ነበር። ዘንዶ የራሱን ኃይልና የራሱን ዙፋን እንዲሁም ታላቅ ስልጣን ለአውሬው ሰጠው። በራእይ 13 ላይ የተገለጸው ይህን እንስሳ ነብሩ የፖለቲካ ስልጣንን የሚያሳይ ሲሆን የንስር ክንፍ ደግሞ ፈጣን መሆኑን ያሳያል ሲሉ ተርጉመውታል። እነዚህ አርቲስቶች ይህንን ምስል ሀሳብ ከየት እንዳገኙት ግን አሁንም ለብዙዎች ጥያቄ ነው። ሌላው ይህንን አውሬ የሚመስል ትንቢት ደግሞ በትንቢተ ዳንኤል 7:4 ላይ እንዲህ ይላል። የመጀመሪያው አንበሳ ይህን ይመስል ነበር፣ የንስርም ክንፎች ነበሩት። ክንፎቹ እስኪነቃቀሉ ድረስ ተመለከትኩ። እንደ ሰው በሁለት እግሩ እንዲቆም ከምድር ከፍ ከፍ ተደረገ፣ የሰውም ልብ ተሰጠው ይላል። ተያይዞም ይህ እንስሳ የሰላምና ደህንነት ጠባቂ ነው ተብሎ ተገልጿል። ለዚህም መጽሐፍ ቅዱስ በተሰሎንቄ 5:2-3 ላይ ምክንያቱም ሌባ በሌሊት እንደሚመጣ የጌታንም ቀን እንዲሁ እንደሚመጣ እናንተ ራሳችሁ በሚገባ ታውቃላችሁ፣ ሰዎች ሰላምና ደህንነት ነው ሲሉ ምጥ እርጉዝ ሴትን እንደሚይዛት እንዲሁ ጥፋት በድንገት ይመጣባቸዋል፣ ከቶም አያመልጡም። እናንተ ግን ወንድሞች ሆይ ይህን ቀን እንደ ሌባ ያስደነግጣችሁ ዘንድ በጨለማ ውስጥ አይደላችሁም ሲል ያስጠነቅቃል። የመጨረሻው ዘመን አፍንጫ ችርስን መቅረቡን የሚያሳይ ምልክት ከትላንት ይልቅ ዛሬ ፊታችን በስቷል። ዘገባው የክርስቲያን ፖስት ነው። ለዛሬ የምነግራችሁ ሌላኛው መረጃ ወደ እንግሊዝ ይወስደናል። በእንግሊዝ ከ500 የሚበልጡ የቤተ ክርስቲያን መሪዎች መንግስት ሲፈልግ ይክሰሰን እግዚአብሔር የሰጠንን ስራ መስራት አናቆምም ሲሉ ደብዳቤ ጽፈዋል። ኮንቨርዥን ቲዮሪ ግብረ ሰዶም ህይወት በቃኝ ለሚሉ ሰዎች የሚደረግ የለውጥ ህክምና ሂደት ነው። የእንግሊዝ መንግስት ይህንን የህክምና ሂደት ወንጀል አድርጎታል። በሀገሪቱ ያሉ ይህንን አገልግሎት የሚሰጡ የቤተ ክርስቲያን አገልጋዮች ድርጊታቸው ወንጀል መሆን አልነበረበትም፣ እግዚአብሔርም ሰዎችን ሲፈጥር አንድ ወንድ አንድ ሴት አድርጎን የፈጠረው በመሆኑም ትዳርና ጾታዊ ግንኙነት በባለትዳር ወንድና ሴት መካከል ነው ሲሉ ይሞግታሉ። አገልጋዮቹ ስራችን ወንጀል መደረጉ መቅረት አለበት፣ በአገልግሎታችን ምክንያት ወንጀለኛ መባል አንፈልግም ብለዋል። ፊርማቸውን በኦንላይን ያሰባሰቡት አገልጋዮቹ መንግስት ውሳኔውን አርብ ከመወሰኑ በፊት ደብዳቤያቸውን ልከዋል። ክርስቲያኖችም በውሳኔው ተሳታፊ እንዲሆኑ ጥሪ እየተደረገላቸው ይገኛል። እንዲሁም ይላሉ ማቲው ሮበርት የተባሉ አገልጋይ ክርስቶስን ተከተሉ ብሎ መስበክ ራሱ ወንጀል ሊሆን ነው ብለውታል። ይህ ውሳኔም ወላጆች ልጆቻቸውን በጤናማ መንገድ እንዳያሳድጉ ይከለክላል የሚል ስጋት አላቸው። የስነ መለኮት አጥኚዎችና ምሁራን ይህ አካሄድ የመጋቢነትና የቤተ ክርስቲያን አገልግሎት ወንጀል የሚያደርግና የእምነት ነጻነት የሚቃወሙ ነው ሲሉ ወቅሰዋል ሲል ክርስቲያን ቱዴይ አስነብቧል። ወደ ሌላኛው የዛሬ አዲስ መረጃ ስናልፍ የማይናማር መነኩሴ ከታሊባን የጥቃት ኢላማዎች መካከል አንዱ እንደነበሩ ተገለጹ። ቢቢሲ ዜና አገልግሎት በ21 ይፋ ካደረጋቸው 100 ሴቶች መካከል ግማሾቹ የታሊባን አሸባሪ ቡድን የጥቃት ኢላማ ያደረጋቸው የአፍጋኒስታን ዜጎች መሆናቸው ታውቋል። ከነዚህ መካከል አንዷ በማይናማር የካቶሊክ ቤተ ክርስቲያን መነኩሴ እህት ሃና ሮዝ ኑታወንግ መሆናቸው ታውቋል። ቢቢሲ ዜና አገልግሎት እንደ አውሮፓውያን አቆጣጠር 2021 በዓለም ዙሪያ ተጽዕኖ ፈጣሪ የሆኑ 100 ሴቶች በማለት ይፋ ባደረገው የስም ዝርዝር ውስጥ የማይናማሯ ካቶሊካዊት መነኩሴ እህት ሃና ሮዝ ያካተተ ሲሆን በቺን ግዛት ውስጥ የሚኖሩት እህት ሃና ሮዝ በ2021 በቅርብ ጊዜ ቀደም ብሎ
ሳቸው በሚያገለግሉበት ክሊኒክ ውስጥ በተጠለሉ ሰላማዊ ሰልፈኞች ላይ የጸጥታ ኃይል ጥቃት እንዳያደርስ በማለት ተንበርክከው በመማጸናቸው የሚገርም ድፍረት ማሳየታቸው ይታወሳል። በመንግስት ጸጥታ አስከባሪዎች የተንበረከኩበትን ስፍራ እንዲለቁ ቢታዘዙም ሞትን በመምረጥ በሰላማዊ ሰልፈኞች ላይ የሚፈጸም የግድያ ተግባር እንዲቆም መማጸናቸው ይታወሳል። እህታና ሮዝ በጸጥታ አስከባሪዎች ፊት ተንበርክከው ሲማጸኗቸው የሚያሳየ ቪዲዮ ምስል ቢቢሲን ጨምሮ በተለያዩ ማህበራዊ ሚዲያዎች አማካኝ በሰፊው ሲሰራጭ መቆየቱ የቅርብ ጊዜ ትንውስታ ነው። ትንሽ ድርጊት ቢሆንም ትልቅ ፍቅር የታየበት ነው ሲሉም ገልጸውታል። ይህን እንዳደርግ መንፈስ ቅዱስ ብርታትን ሰጥቶኛል፣ ባርኮኛልም ያሉት እህት ሃና ሮዝ በዚያ ወቅት ሞት የሚጠብቃቸው ወጣቶች ማምለጫ ጊዜን እንዲያገኙና በእነርሱ ምትክ ህይወታቸውን ለሞት አሳልፈው መስጠታቸውን ገልጸዋል። እህት ሃና ሮዝ የፈጸሙት ድርጊት ትንሽ ቢመስልም ትልቁ ፍቅር የተገለጸበት ዓለም አቀፉ ማህበረሰብ በመማረክ እውቅናን ያስገኘላቸው መሆኑ ሲነገር በማይናማር ያለውን ሁኔታ ዓለም እንዲያውቀው እግዚአብሔር ፍቃዱ ሆኗል ሲሉ እህት ሃና ሮዝ ገልጸዋል። ቢቢሲ የአፍጋን ሴቶችን በማስመልከት ያወጣው ዘገባ ከ100 ሴቶች መካከል ግማሾቹ የታሊባን አሸባሪ ቡድን የጥቃት ኢላማ የሆኑት የአፍጋኒስታን ዜጎች መሆናቸውን ሲያስታውቅ፣ የቢቢሲ ዜና አገልግሎት በዘገባው 100 ሴቶች የሚሆኑት ዓመታዊ ዝግጅት አፍጋኒስታን ባህልና ትምህርት፣ መዝናኛና ስፖርት፣ ፖለቲካና ሰብአዊ መብት ተሟጋቾች፣ ሳይንስና ጤና በሚል 5 የተለያዩ ዘርፎች መመደቡም ይታወሳል። ዘንድሮ የተመረጡ 100 ሴቶች መካከል የአፍጋኒስታን ሴቶች ግማሾቹ መሆናቸው የገለጹት የዜና አገልግሎቱ ከነዚህ መካከል አንዳንዶቹ ለደህንነታቸው ሲባል ያለ ስምና ያለ ፎቶግራፍ መጠቀሳቸው ገልጿል። በነሐሴ ወር ላይ ጀምሮ የታሊባን ታጣቂዎች እንደገና በማንሰራራት በሚሊዮን የሚቆጠሩ የአፍጋን ሴቶች ህይወት በመቀየር ልጃገረዶች የሁለተኛ ደረጃ ትምህርት እንዳይማሩ፣ የሴቶች ጉዳይ ሚኒስቴር እንዲፈርስ በማድረግ ሴቶች በብዙ አጋጣሚዎች ወደ ስራ እንዳይመለሱ ማገዱን የዜና አገልግሎቱ አስታውሷል። ከነዚህ ሴቶች መካከል ከፊሎቹ ዶክተር፣ ስራ ፈጣሪዎች፣ ፖሊሶች፣ የቅርጫት ኳስ ተጫዋቾች፣ ተዋናዮች፣ መምህራን፣ የህዋ ተመራማሪዎች፣ የቤተ መጻሕፍት ባለሙያዎች፣ የመብት ተሟጋቾች፣ የማህበራዊ መገናኛ ባለሙያዎችና የህግ አማካሪዎች እንደሚገኙበትም የቫቲካን ዜና አሳውቋል። በመላው ዓለም ሆናችሁ የምትከታተሉን ቤተሰቦቻችን፣ ለማንኛውም በዚህ ሰዓት ያዝንላችሁ መረጃ ይህን ይመስል ነበር። ከወደዳችሁት ላይክ ያድርጉ። አዲስ መረጃ ተመልሼ እስክመጣ ሰላም።